ሄሎ እንዴት ናችሁ? ነቢል ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንደምን ሰንብታችኋል? ምናምን ምንድነው እያወራሁ ጺሜን ጸጉሬን ምናምን መጣሁት። ራሱን ጥሏል ምናምን ይቆረጣል። ያው ፋላ ማለት እኮ በቃ ትንሽ ነው የሚበቃ። ኳሮ በሉ ተረክ ነው። ያው እስካሁን ወረርሽኙ የተስፋፋ ስለሆነ አሁንም ሰው የሚሰበሰብበት ቦታ ላይ ባንሰበሰብና ባንገኝ ይመከራል። ነገር ግን የመጀመሪያ ከመቆረጤ በፊት ምን አረኩ መሰላችሁ? ስማ፣ በዚህ ወቅት ማለት ነው ጸጉር ቤት ሄድ ምን ጉዳት አለ? አይ እኔ በኋላ ለመሄድ እያሰብኩ ነው ከሰዓትና ችግር አለው የሚለውን ለማወቅ። እኔ ጸጉር ቤት ሄድ ነው ችግር አለው ይላስ? እኔ መሄድ እንትን ባለም ፈቃደኛ ባልሆን አይ አይደለም፣ ጸጉር ቆራጫውን እየቆረጠ ምናምን የሆነ በቃ እጁ አፍንጫን ሊጎረጉር ይችላል። ጋጥ ወጦች አሉ። አቤላስ ይላል ያውል እኔ ጺሜም ምን እንደመሰለ ያው የምር ያውል ጓንትን ገዛና ከዛ ለጸጉር አስተካካይ ሰጥቼው እጁ በደንብ ታጥቦ ማሽኑን አልኮል አድርጉበት ቢቆርጠን ምን ችግር አለ? እኔ ቦራ አይ ውድ ዋንት ኢት ኢትስ ወርት ዋት የውነት እኔም ላለመቆ እኔ ይህን ሰበብ ተጠቅሜ ጸጉሬን አሳድጌ አላውቅም። ቤት ሁሉ የተቆረጥ ስለሚሉ ይህን ሰበብ ፈልጌ ፎቶ ጸጉር ቤት ብሄድ ችግር አለው እንዴ? እኔ ጸጉር ቤት ብሄድ ችግር አለው እኔ? የጸጉር ቤት እኔስ ብሄድ ችግር አለው? እኔ አንድ ላይ ነው አንድ ላይ እንነሳ። አይ አንተ ማ አጋጣሚ በመጠቀም እኔ ቤት ለይድ ቀን እንደዚህ ጨግሬ ሞዋላሉ አልፈልግም። የምር ይገርማል። አይ ጨግሬ ደስ ይላል። ትግራይ አስዋል ይሄ እኮ ማለት በቃ ግን እኔ አንተ እንደዚህ ሆኖ ይድ ቀን ሞዋል ይከብዳል። እንደዚህ ጸጉር ቢያዝ የሚያምርብ ይመስል ነው። እንደዚህ ነቢል ጸባረብ ይመስላል። እንዴ ይያ ያ ሩድ ጸጉር ማሳደግ እንት ማን ባን ማን ባን እንደዚህ ታሲስ ነው። አዛ አሪፍ ነው ልበታይስ እንት ነው እነ ያንግ ታጅ ነው። አዛ አረ ካካሩ እንደዛ ካካሩ አረ የምራቤላ ከሳት ነው ልል እንትን የሆነ ቦባ የሚባሉ አሉ ለኤድ ፓኬጅ አላቸውና ከነሱ ፓኬጅ ተቀብዬ የሆነች ምትመቸኝ ቺካለችና በሞተር አርጌ ዴሊቨር ማድረግ ማን አጥሮ ጥያቄ ቪዲዮ ላይ ታያታለህ ተከታይ ተርተር እ እ የሚያቆ ነገር አለ እኔ ምንም ይጣሊ ዳቪል ከማን ጋር ይችላል ለማለት ከኛ ጋር እንዴ አንድሬ ሰርታቸው ስራታ ቤት ኦ ቤት ላይም ወንድሙ አንቺን እኮ ነው ቤቲ ነች ለቤቲ ነው ሰርፕራይዝ መታረገው ያለ። አይ ቤቲ አይደለች ቤቲማ ጓደኛዬ ነች። እና ማን ነው እንዴ ኮሚ ጀመረ? አዎ በጓደኛዬ ቤቲ ነው ይባላል። አረ ቤቲ ጓደኛዬ ነች ማን አለ ታዲያ? ሌላ ማንም እኔ ሰራጥራው። እና እንደዚህ ሆኜ ምን ይከብዳል እኮ? አዎ አይ ተቆጣ። በዚህ አጋጣሚ ማለት ነው ቤታችሁ እየተቆረጣችሁ ጸጉራችሁ ላይ የምትጫወቱት ነገር አለ አይደለ? እሱንም አጣራሉ እጂ ጸጉር ቤት ምን ያህል ይጠነቀቃሉ ምን ያህል ጥንቃቄ ያደርጋሉ? የምር ቤታችሁ እየተቆረጠ ይታል? አዎ ጠንቋቸው እየተቆረጡ ነው ያበላሻሉና ጸጉር ቤት አትወሽ ይሁን ምን አማራጭ ግን እሱ አንተን ቆርጧል ወይ አልቆረጠው ማለት ነው እንዴ? በቆረጠው ሆሮ እንደዚህ መስላል ተቀጭ እኔ ኮፊ ያውልክ እንዳት እስቲ ወደ አንዴ አንዴ ወናት ወለት እንዴ ተጠራ አንዴ ወናት አላ ተሽሽ ለምሳል አረ ግድ ይለ አይ ካላ ደስ ካላላ እናስገባው። አረ ምንም አልሆነም። አረ አስፈላ ምንም አልሆነም። አይ ዲዳደገው እኮ ሳላያችሁ ነው አላደግ እና ያው እና ያውለ ጥንቃቄው አሪፍ ካልሆነ እንመለሳለን። እኔ ነውና ጸጉር ቤቱን ላስለብስ ነው። የኮሮና ወረርሽኝ ከጊዜ ወደ ጊዜ እየተስፋፋ መምጣቱን የጤና ሚኒስቴር አስታውቋል። በሽታው በሁለት ሳምንታት ጊዜ ውስጥ ከፍተኛ የሆነ ጭማሪ ማሳይቷል። በአዲስ አበባ ደግሞ እስካሁን 228 የሚሆኑ ሰዎች በ24 ሰዓታት ውስጥ በቫይረሱ የተያዙ ናቸው ተብሏል። በደቡብ ሱዳን ምክትል ተቀዳሚ ፕሬዚዳንት ሪክ ማቻርና በረቢት ምክንያት 3000 ሰዎች መሞታቸው የተረጋገጠ ሲሆን ይህን አስታውቋል። ያው እንደምታዩት ጥንቃቄው አስተማማኝ ነው። የገዛሁት ጓንት ራሱ አልተጠቀምኩትም። እዛው ጸጉር ማስተካከያው የራሳቸው ጓንት ነበራቸው የራሳቸው አልኮል ውሃ መታጠብ ብቻ ሴፍቲው በጣም የተጠበቀ ነበር። እንደዚህ አይነት አጋጣሚዎች ካሉ ሴፍቲውን አይተን ብንቆረጥ ጉዳት የለውም። ሁሉም የራሱን ንጽህናና ሴፍቲ የሚጠብቅ ከሆነ ማለት ነው። መንገድ ላይ እንደዚህ ካሜራ ይዞ መሄድ በጣም ነው የሚያሳቅቀው የምር።
እንኳን እንደዚህ ፊት ላይ ደቀነ ካሜራ መሄድ አይደለም ኖርማሊ በቦርሳ ይዘ ስቴድ ራሱ የሚያወጡ ሰዎች አሉ አሚሰርቁ ምናምን ግን እንደዚህ በኮንፊደንስ ደረቴ ለፍቼ እንዲ ያወሩ መንገድ ላይ የሚሄዱ ይሄን የሚያክል ሰውዬ አጠገብ ይስላል ነው ይሄን የሚያክል ሰውዬ አጠገብ ይስላል ነው እንጂ በጣም ነው የሚያሳቀቀው ካሜራ ፊት ለፊት ደቀኑ መሄድ አረ በለው እንዲ ይሄን እኮ በቃ ወሰዱ እንኳን ስጦታ መስጠት እኮ ነው ማቅራሱ ማብት እኮ ነው ሽታው ሳይደ የዚህና የነዳጅ ሽታ ይሆነ ደስ የሚል ነገር ብሶ ግን አይደለም እኔ ደስ የሚለኝ ነው ምን መሰለ ልክ ዝናብ ዘንቦ ካባራ በኋላ የአቧራ ሽታል አይደለ ኧረ እሱ ያስጠላል አረ በጣም ደስ ይላል የእውነት ልጆች እያለን አንድ አብራን የምትማር ልጅ ነበረች እና እሱን እየቃመች ነበር የምትበላው የእውነት ትበላው ነበር እሱን አፈሩን የእውነት ግራት አጋባኝ ነበር የት እንደደረሰች አላውቅም እንጂ ሞታለች እኮ ቆይ ላቆምልህ